ሰላም ጤና ይስጥልኝ ውድ የአዚድ ሪአርት ቻናል ተከታታዮች፣ ሰላም ለእናንተ ይሁን እያልኩ እንደተለመደው ዛሬም አዲስ ስራ ወደ እናንተ ይዤ የእንስቶችን ጌጥ መጥቻለሁ። የሚያስፈልጉንን ማቴሪያል በቅድሚያ እናያለን። ፒንሳ፣ ግራፍ፣ መቆለፊያ፣ መቀስ፣ ክሮቻችንን የምንቆርጥበት እንደዚህ አይነት ጨሌ ሁለቱ እና እቺ አንዷ ታስፈልገናለች። እነዚህ አግራፎች አሉን ማለት ነው። ከዛ በኋላ ይሄ ላይለን ክር አለን። ይሄው እንደምታዩት መርፌያችን እንግዲህ ቀጫጭን መርፌ በረጅሙም በአጭሯም አለችን። መርፌ ላይ ክር አስገብተናል። በቀጥታ ከዚህ አራት እንወስዳለን። አራቱን ወስደን እንቋጥራለን ማለት ነው። በጣም ቀላል ቀላል ከስራዎች ሁሉ ይሄኛው አሰራር እጅግ ቀላል ነው። ሞክሩት እያንዳንዳችሁ በቤታችሁ ማለት ነው። በተለያየ ከለር እናንተ በወደዳችሁት ከለር ሞክሩት። እኔ በዚህኛው ከለር አድርጌዋለሁ ማለት ነው። ይሄንን አራቱን እንቋጥራለን እዚህ ጋር እንደዚህ ቋጥረን እጅግ በጣም ቀላል ከስራዎቼ ሁሉ እኔ ይሄኛው አሰራር እጅግ በጣም ቀሎኛል ማለት ነው። ደጋግመን ቋጠርን። ከዛ በኋላ በዚህ በቀዳዳ እንወጣለን። ይኸው ወደዚህ እንመጣለን። ይኸው ከዛ በኋላ ሶስት እንወስዳለን። ሶስት ጨሌ በብዛት ጨሌዎቹ እንግዲህ ፋብሪካው ነው ተጣብቀው ይመጣሉ፣ ግን መስበር እንችላለን። ሁለቱም ሶስት እንወስዳለን። በኋላው እንወጣለን። ክሩ በወጣበት ከኋላ በኩል ይኸው ከዛ እናዞራለን። ወደ ላይ እንወጣለን ማለት ነው በሁለቱ። አሁንም ሶስት እንወስዳለን። ይኸው ሶስት እንወስዳለን። እንደዚህ እያለን የተወሰነ ቁመት ላይ ደርሰን እንገናኛለን ማለት ነው። ሶስት ወሰድን። ይኸው ክሩ በወጣበት ተቃራኒ ላይ ከጀርባው ማለት ነው የምንገባው። እንደዚህ እያደረግን ይኸው እንደዚህ ቁመቱን እየሰራን ወደ ላይ እንመጣለን ማለት ነው። ይኸው ወደ ላይ ስንወጣ በሁለቱ ይኸው ሴንተሩ ላይ መርፌያችንን እናወጣና ሶስት እንስባለን ማለት ነው። እንደዚህ እንደዚህ እያደረግን ሰርተን እንገናኛለን። መልካም ቆይታ። ይኸው እዚህ ደረጃ ደረስን። 23 ማለት ነው። ይሄ የመሀል የመሀሉን ነው የምንቆጥረው። 23 ላይ ሰራን ማለት ነው። ከ23 በኋላ እንደዚህ እንወስዳለን ማለት ነው። እዛው ጋር እንዳለን ይኸው አንድ ከጎልደን አንድ ከቀይ ቡኒው አንድ ከጎልደን እንደዚህ እንወስድና አሁንም ከጀርባ ክሯ በወጣችበት ከጀርባ እንገባለን ማለት ነው። ይኸው እዚህ ላይ በዚች በጀርባዋ እንደዚህ እንገባና ወደ ላይ እንወጣለን። በቀይ ቡኒዋ እንደዚህ ከዚህ በኋላ ቀይ ቡኒውን እንሰራለን ማለት ነው። ልክ ከታች በጎልደኑ እንደመጣ ነው። ሁሉንም በቀይ ቡኒው እንገባለን። አንድ ሁለት ሶስት ቀይ ቡኒ እንወስድና እንደዛው ክሩ በወጣበት በጀርባ በኩል እያደረግን እንገባለን ማለት ነው። ድፍናት ቀዳዳ ይኸው እንዴ ሁለት አጋጠመኝ። ድፍን ቀዳዳቸው ይኸው። አሁን ይሄንን ክሯ ወጣችበት በተቃራኒ በኩል እንገባለን ማለት ነው። በቀይ ቡኒው ላይ አሁን ደግሞ በቃ ይሄንን ነው እንደዚህ እየሰራን ይሄንን ሰባት ሰርተን እንገናኛለን።
አሁን ሁለት ሰራን ማለት ነው። ሁለት ማለት ይሄ የመሀል የመሀሉን ስለምንቆጥር አንድ ሁለት ብለናል። ሰባት ሰርተን እንገናኝ። እሺ፣ ይኸው እዚህ ጋር እንደዚህ ደረስን ማለት ነው። አንድ ሁለት ሶስት አራት አምስት ስድስት ሰባት ሰባት ይሄንን ቀይ ቡኒ ሰራን። ከዚህ በኋላ ደግሞ እነዚህን ጨሌዎች እናስገባለን ማለት ነው። አናቱ ላይ አንድ ጎልድ፣ አንድ ቀይ ቡኒ፣ አንድ ጎልድ፣ ነጭ ትልቋን፣ አንድ ጎልድ። ይሄንን እንደዚህ እናደርግና አሁንም እንደዛው አሰራሩን ይዘን በዚች በቀይ ቡኒዋ ከኋላ በተቃራኒው ማለት ነው፣ ክሩ በወጣበት በተቃራኒው እናደርግና እንስባለን። ከዛ ይኸው የምታዩት ላይ ነን። እንደዚህ ወጣን በዚች ላይ። አሁን ከዚህ በኋላ የምናደርገው እዚህ እዚች እንትኗ ላይ ለመግባት ነው የምንሞክረው ማለት ነው። እዚች ቀይ ቡኒዋ ላይ ከዚህ በጎልደኗ እንወጣና እዚች ቀይ ቡኒዋ ላይ እናበቃለን እንደዚህ። ከዛ ወደ ጎልዷ እንገባለን። አሁን ጎልድ እችን ነጯን የሚሸፍነውን ያክል እንወስዳለን። አምስትም ስድስትም ሊሆን ይችላል፣ ያው ከእናንተ ጋር ስለማየው እናወሰድና እኔ አራት አምስት አምስት ስድስት እስቲ ልውሰድና እኔው ከበቃ ወጣ። ከተረፈው እንቀንሳለን፣ ካነሰው እንጨምራለን ማለት ነው። ይሄንን ማለት ነው እንደዚህ ስድስቱ በቂ ነው ማለት ነው። ስለዚህ ይሄንን እንደዚህ ከወሰድን በኋላ በጎልዷ እንገባለን። ይኸው እዚች ጋር እንደዚህ ከዚህ በቡኒው በትልቁ ጨሌ እንገባና ወደዛኛው ላይ እንወጣለን በቡኒው ማለት ነው። በደንብ ከታየ እጅግ ከስራዎቼ ቀላል የምለው ስራ ይሄ ነው ማለት ነው። እዚች ጋር በዚች እንገባለን በጎልዷ አሁንም ወደ ቡኒዋ ማለት ነው። ቡኒዋ ላይ እንወጣለን። ጨረስንችን። አሁን ይሄንን እንዲህ መታጠፊያ ነው የምንሰራው ማለት ነው። ይሄኛው ክር የቀጠልበት ነው፣ እንቆርጣለን። ከዛ በኋላ ሶስት ቡኒ እንወስዳለን። ልክ የዚህን አይነት በዛኛው ሳይድ እንሰራለን ማለት ነው። ሶስት ቡኒ ወስደን ይኸው ክሩ በወጣበት ተቃራኒ እንደዚህ እየገባን እንደ ቅድሙ እንደሰራ ነው እንመጣለን ማለት ነው። ይኸው ይሄ ነው ስራው፣ እጅግ በጣም ቀላል አሰራር። አሁን ወደ ቡኒዋ ወደ ላይ እንወጣለን፣ ሶስት እንወስዳለን እያለን እንደዚህ እየሰራን ልክ የሱን ቁመት ስንደርስ ደግሞ ጎልዱን እንቀጥላለን ማለት ነው። ትይዩ ላይ የሰራነውን አሰራር ሰርተን ደግሞ እንገናኛለን። ይኸው አሁን እዝች ላይ ነን አይደል ያለ ነው። እዝች ላይ አሁንም ሶስት ጎል እንትኑን ቀይ ቡኒ እንወስዳለን ማለት ነው። ይኸው አንድ ሁለት ሶስት ሶስት ወስደን ይኸው በተቃራኒ በወጣንበት ክሩ ከወጣበት ተቃራኒ በጀርባ በኩል እናስገባለን። ይኸው እዛ ወደ ላይ እንወጣለን፣ አዙረን ወደ ላይ እንወጣለን ማለት ነው። እዚህ ጋር እንደዚህ እያልን ልክ በዛ ጎን ላይ እንደሰራ ነው፣ በዚህ ጋር እንደሰራ ነው፣ በዚህም ሰርተን እንገናኛለን ማለት ነው። መልካም ቆይታ። ሰባት ሰራን እዚህ ጋር ከዚህ ጋር ስትሬት ማለት ነው እኩል። ከዚህ በኋላ ደግሞ ጎልደኑን ይሄንን እንቀጥላለን። ሶስት ጎልደን ወሰድን እናስገባለን። በዚች በቀይ ቡኒዋ መልሰን እንወጣለን ማለት ነው። ልክ ከታች እየሰራን እንደመጣ ነው እንቀጥላለን ማለት ነው። በዚች በቡኒ በጎልደን እንወጣለን። ከዛች እዚች ሴንተሯ ቡኒ ላይ እንቀጥላለን ማለት ነው። አሁን እዚህ ላይ ሶስት ሶስት ጎልደን እየወሰድን ሁሉንም ሰርተን ከዛኛው ጋር በቁጥር እኩል አድርገን ደግሞ ጨርሰን እንገናኛለን። ሶስት ወሰድን፣ ይኸው ይቀጥላል ማለት ነው። በተቃራኒው ጋር እንገባለን እንደዚህ እያለን
እንሄዳለን። ይኸው ይሄንን እዚህ ጋር እንደዚህ እየቀጠልን እንሄድና እንገናኛለን። መልካም ቆይታ። እሺ፣ ይኸው እንደዚህ ላይ ደረስን ማለት ነው። እንደዚህ አሳምረን ጨርሰናል። ከዚህ በኋላ የአግራፍ ስራውን እንቀጥላለን ማለት ነው። አግራፉን በፒንሳ እንከፍታለን። በጣም ጥብቅ ናት። ይሄንን ከፍተን እንግዲህ እንዴት እንደምናስገባ ደግሞ አብረን እናያለን ማለት ነው። ፒንሳችንን የሚያግዘን ለመክፈት እንሞክራለን። በጣም ጥብቅ ነው። በጣም ማለት ስሱም አለ፣ ግን እኔ ጠበቅ ያለውን ፈልጌ ነው። ይሄንን እንከፍትና እናገናኛለን። ይኸው እችን እንደዚህ ከከፈትን በኋላ በአግራፉ ቀዳዳ ውስጥ እናስገባና በዚህ ጨሌ ውስጥ እናሳልፋለን ማለት ነው። እንደዚህ አሳልፈን በፒንሳችን እንቆልፋታለን ማለት ነው። በግራ በቀኝ እንደዛ አድርገን ደግሞ እንገናኛለን ማለት ነው። እዚህ ውስጥ ቀዳዳዋ ውስጥ አስገብተን። እሺ ጨርሰናል። በእንደዚህ አይነት ሁኔታ አሳምረናታል ማለት ነው። ከወደዳችሁት ስራዬን ላይክ፣ ሼር፣ ሰብስክራይብ አድርጉኝ። ይኸው በእንደዚህ በዚህም በኩል ማድረግ ይቻላል፣ በዚህም በኩል ማድረግ ይቻላል ማለት ነው። በቀናችሁ መንገድ ትችላላችሁ። ግራኝ ለሆናችሁም እንደዚሁ አግራፍ ለመቆለፍ ይኸው እንግዲህ አግራፉን በእንደዚህ አይነት ሁኔታ ጨርሰናል ማለት ነው። ይኸው እንደዚህ አድርገን ሰርተናታል። በሌላ ስራ እስክንገናኝ አዚ ድሬ አርት ነኝ በዩቱብ ቻናል። መልካም ቆይታ፣ መልካም ጊዜ።